ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ሊምፋቲክ ድሬኔጅ ኦፍ ሄድ እና ኔክ ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ውድ አድማጮቻችን በባለፈው ቪዲዮቻችን ብለድ ሰፕላይ ኦፍ ኦር ብለድ ቪዘልስ ኦፍ ሄድ እና ኔክ አይተን ነበርና ከሀርት ጀምረን አጠቃላይ እስከ ብሬን ድረስ ኔክን፣ ሄድን፣ ፌስን ሰፕላይ የሚያደርጉ አርተሪዎችን፣ ቬኖችን ማየታችን ይታወቃል። ያንም በዘጠኝ ፓርቶች እንደጨረስን ይታወቃል። ዛሬ ደግሞ ከሄድ እና ኔክን ሊምፋቲክ ድሬኔጁን በአንድ ፓርት እናያለን ማለት ነው። ከሄድ እና ኔክ ምን አይነት ሊምፍ ኖዶች ናቸው፣ ምን አይነት ቪዝሎች ናቸው፣ ምን አይነት ትራንኮች ናቸው ድሬን የሚያደርጉት የሚሉትን እምናይ ይሆናል። እስከ መጨረሻው በጥሞና ተከታተሉ። ስለዚህ እነዚህን ፓርቶች አረንጓዴ ሆነው የሚታዩትን ያው ሊምፋቲክ ሲስተም በአረንጓዴ ነው የሚወከለው። ይህን ፓርት እናያለን በዛሬው ቪዲዮችን ማለት ነው። ስለዚህ ዛሬ የምናየው ሊምፋቲክ ድሬኔጅ ኦፍ ሄድ ኤንድ ኔክ ይሆናል። ስለዚህ ሄድ ኤንድ ኔክ ስንል አሁን የምታያቸውን እነዚህ ይሄን ፓርት ነው ኔኬ ነው ሄድ ፓርት ያሉት ሊምፋቲክ ኖዶች ና ቪዝሎች እኔ ናቸው። አራውንድ ቸስት ኤንድ ኔክ ደግሞ ይህን ይመስላል ማለት ነው። ስለዚህ እነዚህ እናያለን ማለት ነው። ዚስ ኢዝ ሌክቸር አውትላይን፣ ዚስ ኢዝ ኦብጀክቲቭስ ኤንድ ፋይናሊ ዲስ ኢዝ ሊምፋቲክ ድሬኔጅ ኦፍ ሄድ ኤንድ ኔክ። እንግዲህ ሊምፋቲክ ድሬኔጅ ኦፍ ሄድ ኤንድ ኔክ ድሬንድ ባይ ቱ ሴትስ ኦፍ ሊምፍ ኖድስ፣ በሁለት ሴት ኦፍ ሊምፍ ኖድስ ድሬን ይደረጋል። አንደኛ በሱፐርፊሻል ሊምፍ ኖዶች ነው፣ ሁለተኛ ደግሞ ዲፕ ሊምፍ ኖዶች ነው ማለት ነው። ስለዚህ ሁለት ግሩፖች አሉ ማለት ነው። ስለዚህ ሄድ እና ኔክ ስንል ለምሳሌ ኔክ ላይ በምናይበት ጊዜ ሁለት ግሩፖች አሉ። አንደኛ ሱፐርፊሻል ሰርቫይካል ሊምፍ ኖድ ይባላሉ፣ ሁለተኛዎቹ ደግሞ ዲፕ ሰርቫይካል ሊምፍ ኖዶች የሚባሉ አሉ። ስለዚህ ዲፖቹ ዲፕ አርተሪ እና ቬኖችን ተከትለው ድሬን ያደርጋሉ፣ ሱፐርፊሻሎቹ ደግሞ ሱፐርፊሻል የሆኑ ብለድ ቪዝሎችን ተከትለው ድሬን ያደርጋሉ ማለት ነው። ስለዚህ ሁለቱን ነው የምናይ ማለት ነው። ሱፐርፊሻል ና ዲፖች እናያለን ማለት ነው። ልክ እንደምታያቸው እነዚህ ጠጣር ጠጣር ነው ክብ ክቡ ነው የሚታዩ ና ሊምፍ ኖዶች ናቸው። ሊምፍ ኖዶች የሚያያይዙ እነዚህ ቪዝሎች ደግሞ ሊምፋቲክ ቪዝልስ ይባላሉ ማለት ነው። ስለዚህ የሄድ ና ኔክ ብዙ አይነት ሊምፍ ኖዶች አሉ። ዲፕሊ ስንገባ ሰብማንታል ሊምፍ ኖድ የመንተም አካባቢ አለ፣ ሰብማንዲቡላር ሊምፍ ኖድ ከማንዲቡል በታች አለው። እንደገና ይሄ ሆስፒታል ሊምፍ ኖዶች እዚህ አካባቢ አሉ፣ ማስቶይድ ሊምፍ ኖድ ማስቶይድ አካባቢ አሉ። እንዲሁም ጆግሎ ዳይጋስትሪክ ይሄ ዲፕ ነው፣ ጆግሎ ዳይጋስትሪክ ዲፕ ሊምፍ ኖድ ነው። ሳይ ሱፐርፊሻል ሰርቫይካል ሊምፍ ኖድ የሚባሉት በኤክስተርናል ጆግላር ቬን የሚከተሉ ናቸው። ዲፕ ሰርቫይካል ሊምፍ ኖድ የሚባሉት ደግሞ ኢንተርናል ካሮት ማነው ኢንተርናል ጆግላር ቬንን ፎሎ የሚያደርጉ ናቸው። እነዚህ ደግሞ ዲፖቹ ጆግሎ ኦሞሃዮይድ ኖድ፣ ጆግሎ ዳይጋስትሪክ ኖድ እና ሌሎቹ ፓራ ትራኪያል፣ ፕሪ ትራኪያል፣ ፕሪ ላረንጂያል የሚባሉ ሊምፍ ኖዶች አሉ። እና ይሄን ይመስላል ማለት ነው እንትኑ ኦቨርቪው። ስለዚህ ሱፐር እንግዲህ በሁለት ከፍለናቸዋል፣ ሱፐርፊሻል ግሩፕ ኦፍ ሊምፍ ኖድ እና ዲፕ ግሩፕ ኦፍ ሊምፍ ኖድ ብለን ከፍለናቸዋል። ስለዚህ ሱፐርፊሻል ግሩፕ ኦፍ ሊምፍ ኖድ አር አስ ፎሎውስ፣ ሞስት ሱፐርፊሻል ቲሹስ ኢን ዘ ኔክ አር ድሬንድ ባይ ሊምፋቲክ ቪዝልስ ዛት ኢንተር ሱፐርፊሻል ሰርቫይካል ሊምፍ ኖድ። ስለዚህ ኔክ አካባቢ ያሉ ሱፐርፊሻል ቲሹ አካባቢ ያሉ ሊምፍ ኖዶች ሱፐርፊሻል ቲሹዎችን ድሬን አድርገው በሊምፋቲክ ቪዝል ድሬን አድርገው ሂደው የሚገቡት ሱፐርፊሻል ሰርቫይካል ሊምፍ ኖዶች ላይ ነው ማለት ነው። ስለዚህ ይሄ ሱፐርፊሻል ሊምፋቲክ ዊች አር ሎኬትድ አሎንግ ዘ ኮርስ ኦፍ ኤክስ አሁን ያለው ነው። ስለዚህ ሱፐርፊሻል ሰርቫይካል ሊምፍ ኖድ የሚባሉት አንድ ብቻ ሊምፍ ኖድ አይደለም፣ ብዙ ሊምፍ ኖድ ነው። ስለዚህ ሱፐርፊሻል ሰርቫይካል ሊምፍ ኖድ የምንለው በኤክስተርናል ጀጉላር ቬይንን ፎሎ አድርጎ የሚገኘው ነው ማለት ነው። በኤክስተርናል ጀጉላር ቬይን ላይ ተንጠባጥበው የሚገኙ ሊምፍ ኖዶች ሱፐርፊሻል ሰርቫይካል ሊምፍ ኖዶች ይባላሉ ማለት ነው። ዊች ኢዝ ፋውንድ ኦን ዘ ኤክስተርናል ጀጉላር ቬይን ሊምፍ ፍሮም ዲስ ኖድስ ድሬን ኢንቱ ኢንፌሪየር ዲፕ ሰርቫይካል ሊምፍ ኖድ። ስለዚህ እንደገና አሁን ራሳቸው ሱፐርፊሻል ሰርቫይካል ሊምፍ ኖድ ወደ ዲፕ ሰርቫይካል ሊምፍ ኖድ ድሬን ሊያደርጉ ይችላሉ ማለት ነው። ስለዚህ እዚህ ጋር ከለሩ እንደምታዩት ሆስፒታል ለምሳሌ ይሄኛውን ከለር ፓርት ድሬን ያደርጋል፣ ይሄን ፓርት ማለት ነው። ማስቶይድ እነዚህ በከለሮቻቸው ድሬን ያደርጋሉ ማለት ነው። ለምሳሌ ፓሮቲዲ ነው።
ስለዚህ በዚህ ጋር መታያቸው ላንድማርክ በዚህ ጋር ድሬን የሚያረጉት ነው ማለት ነው። ስለዚህ የዜር አር ኖ ሊምፍ ኖድስ ኢን ዘ ስካልፕ ስካልፕ አካባቢ ሊምፍ ኖዶች ሊምፋቲክ ቪዝሎች ሊኖሩ ይችላሉ፣ ሊምፍ ኖዶች ግን የሉም። ስለዚህ ስካልፕ ላይ ይሄ ስካልፕ የምንለው ይሄን ፓርት ነው። ስለዚህ ስካልፕ ላይ ሊምፍ ኖዶች የሉም። ኤክሴፕት ፎር ፓሮቲድ ኦር ቡካል ሪጅን ዜር አር ኖ ሊምፍ ኖድስ ኢን ዘ ፌስ ፌስም ራሱ ሊምፍ ኖዶች የሉም። ግን ፓሮቲድ ሪጅን ላይ ፓሮቲድ ሊምፍ ኖድ የሚባሉ አሉ፣ ቡካል ሪጅን ደግሞ ቡካል የሚባሉ አሉ። ስለዚህ እንደምታዩት እዚህ ጋር ይሄ ፓሮቲድ ግላንድ ነው። ፓሮቲድ ግላንድ የጡጡብ ያሉ ነገሮች አሉ፣ እነሱ ፓሮቲድ ሊምፍ ኖድስ የምንላቸው ናቸው። እዚህ ቡካልም ሊኖሩ ይችላሉ። ስለዚህ ቡካል ኖድ ይላል። እዚህ ቡካል ኖድ ያሉት እነዚህ ናቸው፣ ፓሮቲድ እነዚህ ናቸው። ስለዚህ ፓሮቲድ እና ቡካል ሊምፍ ኖዶች በስተቀር ፌስ አካባቢ ብዙም ሊምፍ ኖድ የለም ማለት ነው። ሊምፍ ኖድ የለም ማለት ነው፣ ስካልፕም የለም። ስለዚህ ሱፐርፊሻል ሊምፋቲክ ቪዝልስ አካምፓኒ ቬንስ ባይ ዘ ወይ ሱፐርፊሻል ሊምፋቲክ ቪዝልስ አካምፓኒ የሚያደርጉት ምንድን ነው? አካምፓኒ ማለት አብረው ፎሎ የሚያደርጉት ቬኖችን ፎሎ ያደርጋሉ ማለት ነው። ዲፕ ሊምፋቲኮች ደግሞ ፎሎ የሚያደርጉት አርተሪዎችን ነው ማለት ነው። ወይ አርተሪዎችን ወይም ዲፕ ቬኖችን ፎሎ ያደርጋሉ። ግን ኢን ጄኔራል ሱፐርፊሻል ሊምፋቲክ ቪዝሎቹ ቬኖችን ፎሎ ያደርጋሉ፣ ዲፕ ሊምፋቲክ ደግሞ አርተሪዎችን ፎሎ ያደርጋሉ። እነሱን ያ ማለት ከአርተሪዎች ላይ ነው ከበር ድማን ተጠልለው የሚሄዱት ማለት ነው። ኦል ሊምፋቲክ ቪዝልስ ፍሮም ዘ ሄድ ኤንድ ኔክ አልቲሜትሊ ድሬን ኢንቱ ዲፕ ሰርቫይካል ሊምፍ ኖድስ። እንግዲህ ሄድና ኔክ ያሉ ሱፐርፊሻል አሉ፣ ዲፕ አሉ። ሱፐርፊሻሎች ወደ ሱፐርፊሻል ሰርቫይካል ሊምፍ ኖድ ነው የሚሄዱት፣ ዲፖቹ ደግሞ ወደ ዲፕ ሰርቫይካል ሊምፍ ኖድ ነው የሚባሉት። ግን ወደ ኋላ የማታ የማታ ግን ሱፐርፊሻል ሊምፋቲክ ሊምፍ ኖዶችም ወደ ዲፕ ሰርቫይካል ሊምፍ ኖዶች ድሬን ያደርጋሉ ማለት ነው። ስለዚህ ኢዘር ዳይሬክትሊ ፍሮም ዘ ቲሹስ ኦር ኢንዳይሬክትሊ አፍተር ፓሲንግ ስሩ አውትላይን ግሩፕ ኦፍ ኖድስ። ስለዚህ ዳይሬክትሊ ቀጥታ ወደ ዲፕ ሰርቫይካል ሊምፍ ኖድ ድሬን የሚያደርጉ አሉ፣ ኢንዳይሬክትሊ ደግሞ ወደ ሱፐርፊሻል ሊምፍ ኖድ ገብተው ከዛ ደግሞ ወደ ዲፕ የሚመጡ አሉ ማለት ነው። ስለዚህ ዳይሬክትሊ ኢንዳይሬክትሊ መጨረሻ ላይ ወደ ዲፕ ሰርቫይካል ሊምፍ ኖድ ሊገቡ ይችላሉ ማለት ነው። ስለዚህ ሱፐርፊሻል ሰርቫይካል ሊምፍ ኖድ የምንላቸው እዚህ ጋር ያሉት በላይ የሚታዩት ሱፐርፊሻል ሰርቫይካል ሊምፍ ኖድ የምንላቸው ናቸው ማለት ነው። ዲፕ የምንላቸው ግን ዲፕ ላይ ኦርጋኖቹ ላይ የሚገኙት ማለት ነው፣ እንደ ላርኒክስ፣ ትራኪያ እነዚህ ዲፕ ላይ የሚገኙት ዲፕ ሰርቫይካል ሊምፍ ኖድ እንላቸዋለን፣ እናያቸዋለን። ስለዚህ የመጀመሪያ ሱፐርፊሻሎችን ስናስቀድም ሊምፍ ፍሮም ዘ ስካልፕ ሄድ ማለት ነው ፌስ ኤንድ ኔክ ድሬንስ ኢንቱ ዘ ሱፐርፊሻል ሪንግ ኦፍ ሊምፍ ኖድስ ወይም ፔሪ ሰርቫይካል ኮላር ሊምፍ ኖድስ ይባላሉ። ስለዚህ ሊምፍ ከሱፐርፊሻል ላይ ስካልፕ፣ ፌስ እና ኔክ አካባቢ ያሉ ቀጥታ ወደ ሱፐርፊሻል ሪንግ ኦፍ ሊምፍ ኖድ ድሬን ይደረጋሉ ማለት ነው። ዚስ አር ሎኬትድ አት ዘ ጃንክሽን ኦፍ ሄድ ኤንድ ኔክ። እነዚህ እንደምታያቸው ሱፐርፊሻሎቹ ደግሞ ኮላር ወይም ሪንግ የተባሉት ይሄን ቦርደሩን ይዘው ስለሚገኙ ነው ማለት በሄድ እና በኔክ መካከል የሄድ ነው በኔክ መካከል ቦርደሩ አካባቢ ስለሚገኙ ሱፐርፊሻል ሪንግ ሊምፍ ኖድስ ተብለው ይታወቃሉ ማለት ነው። እነዚህ እነማን ናቸው ስንል እነዚህ ሊምፍ ኖዶች በትንሹ እነማን ናቸው ስንል አንደኛ ሰብመንታል ሊምፍ ኖድስ ናቸው። ሰብመንታል ሊምፍ ኖድ የምንላቸው እዚህ ጋር ነው መንተም አካባቢ የሚገኙ ናቸው። ሰብመንታል ሊምፍ ኖድ ይባላሉ እነዚህ። ሁለተኞቹ ሰብ ማንዲቡላር ነው። ሰብ ማለት ቢሎ ማንዲብል እንደማለት ነው። እዚህ ሰብ ማንዲቡላር ደግሞ ይሄ ነው ከማንዲብላችን በታች ብዙ ጊዜ ጥርስ ምናምን ስንታመም እዚህ አካባቢ የሚያብጡት ማለት ነው። ስለዚህ ሰብ ማንዲቡላር ሊምፍ ኖድ ይኸው እንዳለ ቦርደሩ ከቦ ነው የሚገኙት ሰብመንታል ሰብ ማንዲቡላር ዘን ፓሮቲድ ሊምፍ ኖድስ። ፓሮቲድ ሊምፍ ኖድስ ይኸው ከጆሮአችን ፊት ለፊት ፓሮቲድ ግላንድ አካባቢ የሚገኙት ናቸው። እነዚህ ደግሞ ፓሮቲድ ሊምፍ ኖድስ ይባላሉ። አራተኛው ማስቶይድ ሊምፍ ኖድ ናቸው። ማስቶይድ ሊምፍ ኖድ የሚባሉት ደግሞ እዚህ ማስቶይድ ቦን አካባቢ ማስቶይድ ኤሪያ አካባቢ የሚገኙት ከኋላ ከጆሮአችን ከኋላ ማስቶይድ ሊምፍ ኖድስ ይባላሉ። ሆስፒታል ሊምፍ ኖድስ ደግሞ ሆስፒታል ሪጅን አካባቢ ከኋላ ሆስፒታል ሪጅን አካባቢ የሚገኙት ደግሞ ሆስፒታል ሊምፍ ኖድስ ይባላሉ። እንደምታያቸው ቦርደር ላይኑን ይዘው በሄድና በኔክ ይገኛሉ ማለት ነው። ስለዚህ እነዚህ ኖርማሊ ሱፐርፊሻል ናቸው። ሱፐርፊሻል ሰርቫይካል ሊምፍ ኖድስ ቅድም ስንናገር የነበረው አሎንግ ኤክስተርናል ጀጉላር ቬን ነው የሚገኙት። ብዙ ጊዜ ኤክስተርናል ጀጉላር ቬንን ከበው ፎሎው ያደርጋሉ ማለት ነው። ኤክስተርናል ጀጉላር ቬንን ማለት ነው። ዲፕ ሰርቫይካል ሊምፍ ኖድ የምንላቸው ደግሞ ኢንተርናል ጀጉላር ቬንን ፎሎው ያደርጋሉ ማለት ነው።
ስለዚህ ሲወርዱ ከላይ ወርታ ሲወርዱ ኤክስተርናል superficial cervical lymph nodes external jugular vein follow ያደርጋሉ አካምፓኒ ያደርጋሉ deep cervical lymph node ደግሞ internal jugular vein ኖችን አካምፓኒ ያደርጋሉ ማለት ነው deep ነው internal deepዎቹ deep superficialዎቹ ደግሞ superficialውን አካምፓኒ ያደርጋሉ ማለት ነው እዚህ አካባቢ ደግሞ anterior cervical lymph nodes የሚባሉ አሉ ማለት ነው ስለዚህ እነዚህ ናቸው superficial የሚባሉት hospital lymph nodes እንጀምር hospital lymph nodes are situated over the hospital bone on the back of the skull ቅድም ብለናል ይሄው on the back of the skull ሆስፒታል ቦን አካባቢ ይገኛሉ ማለት ነው ስራቸው ምንድነው ሪሲቭ ሊምፍ ፍሮም ዘ ባክ ኦፍ ዘ ስካልፕ ዘ ባክ ኦፍ ዘ ስካልፕ ያለውን ሊምፍ ይቀበላሉ እንደገና አፐር ኢንድ ኦፍ ትራፒዚየስ መስል የትራፒዚየስ መስል የላይኛውን ፓርት የሚገኙ ሊምፎችን ድሬን ያደርጋሉ ማለት ነው ስለዚህ አፐር ኢንድ ኦፍ ዘ ትራፒዚየስ መስል ኤንድ ዘ ባክ ኦፍ ዘ ስካልፕ lymphs from the back of the scalp and the trapezius muscle or upper end of trapezius muscle is drained by hospital node ማለት ነው። በሆስፒታል ኖድ ድሬን ይደረጋሉ ማለት ነው። ሌላው ሁለተኛው ቡካል ኖድ ወይም ፋሻል ኖድ የሚባሉት አንድ ወይ ሁለት ሊሆኑ ይችላሉ። ላይ ኢን ዘ ቺክ ቺክ ማለት ኩንጭ እንደማለት ነው። ቺክ ኦቨር ዘ ቫክሲኔተር መስል እዚያ አካባቢ ነው። ቫክሲኔተር መስል የሚገኘው እዚያ አካባቢ ነው። አፋችን እንድንነፋ ጉንጭና ጉንጫችን እንዲነፋ የሚያደርገው ፓርት ነው ቫክሲኔተር መስል እዚህ ነው የሚገኙት ቫክሲኔተር መስል ላይ ነው የሚገኙት እነዚህ ቡካል ኖድስ የሚባሉት ቡካል ሊምፍ ኖድ ፋሻል ሊምፍ ኖድ የሚባሉት አላማቸው ምንድነው ድሬን ሊምፍ ዛት አልቲሜትሊ ፓስ ኢንቱ ሰብመንደር ሰብማንዲቡላር ሊምፍ ኖድስ እነዚህ ምንድነው እዚህ ቫክሲኔተር መስል ወይም እዚህ ቡካል አካባቢ ያሉትን ሊምፎች ድሬን አድርገው ቀጥተው ወደ ማን ይገባሉ ወደ ሰብማንዲቡላር ሊምፍ ኖዶች ወርታች ድሬን ያደርጋሉ ማለት ነው ቡካል ሊምፍ ኖድ ወይም ፋሻል ሊምፍ ኖዶች ስለዚህ የሌላው ማስቶይድ ሊምፍ ኖድ ወይም ደግሞ ፖስቴሪየር ኦሪኩላር ሊምፍ ኖድ ምንለው እነዚህ ናቸው ከኋላ ከጀሯችን ከኋላ ማስቶይድ ቦን ላይ የሚገኙት ሊምፍ ኖዶች ማስቶይድ ሊምፍ ኖድ የሆስፒታል ሊምፍ ኖድ ይሄ ነው በሌላ ፒክቸር ስናየው ሆስፒታል ይሄ ነው ማስቶይድ ምንለው ደግሞ ይሄ ነው ማስቶይድ ሊምፍ ኖዶች ደግሞ ዘይ ላይ ዚስ ላይ ቢሃይንድ ዘ ኢር ኦቨር ዘ ማስቶይድ ፕሮሰስ ማስቶይድ ቦን ላይ ወይም ማስቶይድ ፕሮሰስ ላይ behind the ear line የሚገኙት they receive lymph from the scalp above the ear ስለዚህ scalp ላይ scalp ላይ ይሄ ear ነው above the ear ያለውን part lymph drain ያደርጋሉ auricle ማለት የጆሮአችን የክፍት ቦታ auricle and external auditory meatus external auditory meatus ምንለው የቱቦ ሙሉ ውስጥ የሚገባውን ቱቦ drain ያደርጋሉ ማለት ስለዚህ scalp above the ear auricle አካባቢ እና external auditory meatus አካባቢ የሚገኙ ሊምፎችን ድሬን የሚያደርጉልና እነዚህ posterior auricular lymph nodes ወይም mastoid lymph nodes ምንላቸው ናቸው ማለት drains the upper end of the sternocleidomastoid muscle ስለዚህ እንደምታዩት sternocleidomastoid muscle ሄዶ የሚያልፈው mastoid ላይ ስለሚያልፈው upper endን ይሄን sternocleidomastoid muscle የupper end of sternocleidomastoid muscle አብሮ ድሬን ያደርጋል ከነዚህ ከኦሪክል ከኤክስተርናል ኦዲተሪ ሚያተስ እና አበብ ፓርት ኦፍ ዘ አበብ ዘ ኢር ስካልፕ አበብ ዘ ኢር ያሉ ፓርቶችን አብሮ ድሬን ያደርጋሉ ማለት ነው። ስለዚህ ተርኖክሎዶ ማስቶይድ ዘ አፐር ፓርት ከሆነ ማስቶይድ ኖድ ነው ማለት ነው ወይም ፖስቴሪየር ሊምፍ ኖድ ነው ትራፒዚየስ ከሆነ ደግሞ ሆስፒታል። ስለዚህ ይሄን ይመስላል። ሌላው ሰብመንታል ሊምፍ ኖድስ ናቸው ድሬንስ ሊምፍ ፍሮም ዘ ቺን ኤንድ ሴንትራል ፓርት ኦፍ ዘ ሎወር ሊፕ እንግዲህ ሰብመንታል ሊምፍ ኖድ ምንላቸው እነዚህ ናቸው ሰብመንታል ሊምፍ ኖድ ምንላቸው እነዚህ ናቸው ሊምፋቲክ ቪዝሎች እንደምታያቸው ከየት ከየት ነው የወረዱት ከ ሴንትራል ፓርት ኦፍ ሎወር ሊፕ ማለት ቺንች ሎወር ሊፕ ሴንትራል ፓርት ኦፍ ሎወር ሊፕ ዩ ድሬን አድርገው ይወርዳሉ ቺን የሚባለው ደግሞ ይሄ ነው ግንጭል አካባቢ ቺን የሚባለውን ደግሞ ይዘው ወርታች ይወርዱና ሰብመንታል ሊምፍ ኖድ ይገባሉ ስለዚህ ሰብመንታል ሊምፍ ኖድስ ድሬን ዘ ቺን ኤንድ ዘ ሴንትራል ፓርት ኦፍ ዘ ሎወር ሊፕ ድሬን የሚደረገው በሰብመንታል ሊምፍ ኖድ ነው ማለት ነው ሰብመንታል ሊምፍ ኖድ ነው ማለት ነው። ሌሎቹ ኔክስት እናያቸዋለን። እዚህ ጋር ሰብመንዲቡላር ሊምፍ ኖዶች አሉ። እዚህ ጋር ምን ድሬን እንደሚያደርጉ ያሳያል። እዚህ ጋር ደግሞ ፓሮቲድ ሊምፍ ኖድ የሚባሉ በፓሮቲድ ግላንድ ላይ የሚገኙ ፓሮቲድ ሊምፍ ኖድ አሉ። ሌላ ስማቸው ፕሪ ኦሪኩላር ሊምፍ ኖድ ይባላሉ። እነዚህም የት አካባቢ ድሬን እንደሚያደርጉ ያሳያል። ሌላው እዚህ ጋር ግልጽ አድርገው የሚሄደው ይሄ እንደምታዩት ይሄ ኤክስተርናል ጀጉላር ቬን ነው። ታችኛው ደግሞ ይሄ ደግሞ ኢንተርናል ጀጉላር ቬን ነው። ዲፕ ሱፐርፊሻል ሰርቫይካል ሊምፍ ኖዶቹ ፎሎ የሚያደርጉት ኤክስተርናል ጀጉላር ቬን ነው እንደምታዩት።
ይሄኛው ዲፕ ሰርቫይካል ኢንፍሎዶች ደግሞ ኢንተርናል ጀጉላር ቬን ፎሎም ያረጉት ነው። ስለዚህ እነዚህ ሱፐርፊሻል ኢንፍሎዶች ከተመጡ ወደ ሱፐርፊሻል ሰርቫይካል ኢንፍሎዶ ድሬን ያረጉት ማለት ነው። ሌሎቹ ዲፖችም አሉ እዚህ ጋር እንደምታዩት ጀጉሎ ዳይጋስትሪክ ኦማ ጀጉሎ ኦማ ሃይዌይ የሚባል እዚህ ጋር አለ። ጀጉሎ ዳይጋስትሪክ ዲፕ ናቸው እነዚህ። ስለዚህ ምናልባት ፒክቸሩ ካለ ዛሶች ወደፊት ከለለ ነው አሁን እዚህ ጋር ቀድሜ እየገለጽኩት ያለሁት። ስለዚህ ይሄን ይመስላል። ኔክስት ኢዝ ፓሮቲድ ሊምፍ ኖድ። ያው አሁን ፓሮቲድ ሊምፍ ኖድ አይተናል። ፓሮቲድ ግላንድ ላይ ያየናቸው ወይም ፕሪኦሪኩላር ሊምፍ ኖድ ያልነው ማለት ነው። ስለዚህ ዚስ አር ሲቹዌትድ ኦን ኦር ዊዝን ፓሮቲድ ሳሊቨሪ ግላንድ። እንግዲህ በፓሮቲድ ግላንድ የሚገኙት ናቸው። ሳሊቨሪ ግላንድ በሶስት ይከፈላሉ። ፓሮቲድ ግላንድ፣ ሰብማንዲውላር እና ሰብሊንጓል ግላንድ ማለት ነው። ስለዚህ ዘይ ሪሲቭ ሊምፍ ፍሮም አሁን ይሄ ፓሮቲድ ሊምፍ ኖዶች ዘይ ሪሲቭ ሊምፍ ፍሮም ስካልፕ አበብ ዘ ፓሮቲድ ግላንድ። ከፓሮቲድ ግላንድ በላይ ያለውን ስካልፕ ፓርት ኤ ሊዳችን ፓሮቲድ ግላንድ ራሱን ኦሪክልን እና ኤክስተርናል ኦዲተሪ ሚያተስን የሚገኝ ሊምፍን ድሬን ያደርጋሉ ማለት ነው። ስለዚህ እንትኖችን ስተዋቸው እዚህ አካባቢ ራሱ ቪዝሎችን ስተዋቸው እዚህ እነዚህ ቪዝሎች ቀጥታ ሄደው ፓሮቲድ ነው የሚገቡት። እዚህ አካባቢ ያሉት የኦሪክል አካባቢ ያሉት እና እንትኑ መስመሩ የሊምፋቲክ ቪዝሎቹ ራሱ ማንማን ድሬን እንደሚያደርጉ ኢንዲኬቲቭ ናቸው። ስለዚህ እነዚህን ድሬን ያደርጋል። ሌላው ሱፐርፊሻል ፓሮቲድ ሊምፍ ኖድ የምንላቸው ናቸው። Drain lymph from the lateral part of the face and the scalp and including the eyelids. Lymph from the deep parotid nodes drain into the deep cervical lymph nodes. Deep parotid node ምንላቸው ወደ deep cervical lymph node drain ያደርጋሉ ማለት ነው። ሌላው submandibular lymph nodes ናቸው። Submandibular lymph nodes they lie superficial to the submandibular salivary gland just below the lower margin of the jaw. ቅድም ስናወራ ነበር ይሄ ፓሮቲድ ሊምፍ ኖድ እነዚህ ናቸው ካልነ ሰብ ማንዲብላ እንላቸው ደግሞ እነዚህ ናቸው። ይሄ ማንዲብል ነው። ቢሎው ዘ ማርጅን ኦፍ ማንዲብል ነው የሚገኙት። ከዚህ በላይም ግላንዱ ይኖራል። ሰብ ማንዲብላር ሳሊቨሪ ግላንድ የሚባለው እዚህ ነው የሚገኘው። ከሱ ጋር ላይን አድርገው የሚገኙና እንደምታዩት መስመሩ ሊምፋቲክ ቪዝሎች የት የት አካባቢ ድሬን እንደሚያደርግ ያሳያል። መስመሮቹ ራሳቸው ኢንዲኬቲቭ ናቸው እና ሰብማንዲቡላር ሊምፍ ኖድ ስነድ ሱፐርፊሻል ቱ ሰብማንዲቡላር ሳሊቨሪ ግላንድ ይገኛል ጀስት ቢለው ዘ ሎወር ማርጅን ኦፍ ዘ ጆው ማንዲብል እንደማለት ነው። ዘይ ሪሲቭ ሊምፍ እንግዲህ ሊምፍ ከማን በጣም ብዙ ነው የሚቀበለው እንደምታዩት ሊስቱን። ዘይ ሪሲቭ ሊምፍ ፍሮም ዘ ፍሮንት ኦፍ ዘ ስካልፕ የስካልፓችን ፍሮንት አካባቢ ፍሮንታል ቦን አካባቢ ያለውን ከስካልፕ ኖዝ አፍንጫችን በሙሉ መስመሩ ስታዩት እንደነበረው ቺክ ጉንጫችን አካባቢ አፐር ሊፕ ኤንድ ዘ ሎወር ሊፕ አፐር ሊፕ እንዳለ ድሬን ያደርጋል። ሎወር ሊፕ ድሬን ያደርጋል ኤክሴፕት ሴንትራል ፓርት። ከሴንትራል ፓርት ኦፍ ዘ ሎወር ሊፕ ውጭ ሎወር ሊፕ ድሬን ያደርጋል። ሴንትራል ፓርት ማን ስለሚያደርገው ነው? ሰብመንታል። ቅድም ስናወራ እንደነበረው ሴንትራል ፓርት ኦፍ ዘ ሊፕ እዚህ ጋር እንደምታዩት ዘ ሴንትራል ፓርት ኦፍ ዘ ሊፕ ዘ ሴንትራል ፓርት ኦፍ ሎወር ሊፕ ሰብመንታል ድሬን የሚያደርገው። ስለዚህ እሷን ከእሷ ሰብመንታል ድሬን የሚያደርገው ውጭ ሌላውን በሙሉ ሎወር ሊፕም አፐር ሊፕም ድሬን የሚያደርገው ሰብማንዲቡላር ሊምፍ ኖድ ነው። ሌላው ፍሮንታል ማግዚለሪ እና ኢቲሞይድ ሳይነስስ። ፍሮንታል ሳይነስ ማግዚለሪ ሳይነስ እና ኢቲሞይድ ሳይነሶችን ድሬን ያደርጋል። አሁን አራት ሳይነስ ብቻ ነው ያለነ፣ ፍሮንታል ሳይነስ ማግዚለሪ ሳይነስ ኢቲሞይድ እና ሲፍኖይድ ሳይነስ የሚባል። አሁን ከሲፍኖይድ ውጭ ያሉን በሙሉ ሶስቱን በሙሉ ድሬን የሚያደርገው ሰብማንዲቡላር ሊምፍ ኖድ ነው። ሌላው አፐር ኤንድ ሎወር ቲዝ የአፐር ላይ እና ሎወር ቲዝ የሚገኙትን ኤክሴፕት ዘ ሎወር ኢንሲሰር ከሎወር ኢንሲሰር ውጭ ሌላውን በሙሉ ሎወር እና አፐር ቲዝን ድሬን ያደርጋል። አንተር ቱ ተርድ ኦፍ ዘ ታንግ አንቴሪየር ቱ ሰርድ ኦፍ ዘ ታንግ የታንግ እንደዚህ ከሆነ ይሄን አንቴሪየር ሁለት ሶስተኛውን በሙሉ እሱ ነው ድሬን የሚያደርገው ኤክሴፕት ብቻ ጫፏ ብቻ ውጭ ሌላውን በሙሉ ድሬን የሚያደርገው ሰብማንዲቡላር ሊምፍ ኖድ ነው። ሌላው ዘ ፍሎር ኦፍ ዘ ማውዝ የማውዝን ፍሎር ቪስቲቡል እና ገም ድሬን የሚያደርገው ሰብማንዲቡላር ሊምፍ ኖድ ነው ማለት ነው። በጣም ብዙ ፓርቱን ፊሳችን ድሬን የሚያደርገው ሰብማንዲቡላር ሊምፍ ኖድ ነው ማለት ነው። ስለዚህ አሁን ይህን ሁሉ ካየን ቀጣይ የምናየው ምንድነው? ዲፕ ሰርቫይካል ሊምፍ ኖዶች ነው። እስካሁን ያየናቸው ሱፐርፊሻል ሰርቫይካል ሊምፍ ኖዶች ነው። አሁን ደግሞ ዲፑን ስናይ ዲፕ ሰርቫይካል ሊምፍ ኖድን ስናይ ዲፕ ሰርቫይካል ኖድስ ፎርም ቨርቲካል ቼን ኦፍ አሎንግ ዘ ኮርስ ኦፍ ኢንተርናል ጀጉላር ቬን ዊዝ ዘ ካሮቲድ ሺዝ። እንግዲህ ኢንተርናል ጀጉላር ቬን ካሮቲድ ሺዝ ውስጥ ነው የሚገኘው። ላተራል ቱ ደ ቫገስ ነርቭ እና ኢንተርናል ካሮቲድ አርተሪ ወይም ኮመን ካሮቲድ አርተሪ ላትራሊ ነው የሚገኘው። ኢንተርናል ጀጉላር ቬይንን ፎሎ ያደርጋሉ ዲፕ ሰርቫይካል ሊምፍ ኖዶች እንደምንላቸው ማለት ነው። ስለዚህ ዘይ ሪሲቭ ሊምፍ ፍሮም ኦል ግሩፕስ ኦፍ ሪጂናል ኖድስ ሁሉን መጀመሪያ ዲፕ ሰርቫይካል ሊምፍ ኖድ ከዲፕ ሊምፍ ኖዶቹ ይቀበላሉ።
ከሱፐርፊሻል ሰርቫይካል ሊምፍ ኖዶችን ይቀበላሉ ማለት ነው። ስለዚህ ኦል ሊምፍ ኖዶችን ሄድ እና ኔክ የሚገኙት ሁሉ ነው ወደ ዲፕ ሰርቫይካል ሊምፍ ኖዶች ይገባሉ ማለት ነው። ስፔሲፊክ ግሩፕ ኦፍ ኢንፌሪየር ዲፕ ሰርቫይካል ኖድስ ኢንቮልቭድ ሂር ዲሴንድስ አክሮስ ዘ ላተራል ሰርቫይካል ሪጅን ዊዝ ስፓይናል አክሰሪ ነርቭ most lymph from the 6 to 8 lymph nodes then drains into supraclavicular group of nodes which accompany transverse cervical artery. ስለዚህ ከ6 እስከ 8 የሚሆኑ lymph nodes ወደ supraclavicular group of lymph nodes ይገባሉ። ይሄ ደግሞ follow የሚያደርገው transverse cervical artery ነው ማለት ነው። ከዚህም ከinternal jugular በተጨማሪ ይሄንም transverse cervical artery ተከትሎ የሚሄዱ አሉ supraclavicular group of lymph nodes የሚባሉ ማለት ነው። ስለዚህ ዲፕ ምንለው እንግዲህ መጨረሻ ላይ ሄደው ያውኔ የቶራሲክ ዳክት ነው። ቶራሲክ ዳክት መጥቶ የሚገባው እዚህ ጋር የት ነው? ሰብክላቪያን ሰብክላቪያን ነው እየገባ ያለው። ይሄ ደግሞ የተለያየ ትራንክ ናቸው ዳክት አይደሉም ትራንክ። ስለዚህ ይሄ ሰብክላቪያን ቬን ነው፣ ይሄ ደግሞ ኢንተርናል ጀጉላር ቬን ነው። ስለዚህ ቫሪሽን አለ እዚህ ጋር ሰብክላቪያን ቬን ነው የሚገባው ይላሉ። አንዳንዶቹ ደግሞ እዚህ ጃንክሽን ላይ ቢትዊን ኢንተርናል ጀጉላር ቬን እና በሰብክላቪያን ቬን ጃንክሽን ላይ ነው የሚገባው የሚባል አለ። እሱን አሁን ወደ ኋላ እናየዋለን ማለት ነው። በዚህ መጨረሻ ላይ ኦል ሁሉም የሰውነታችን እንትን ሁሉም የሰውነታችን ሊምፍ ኖድ ከዛ ደግሞ ትራንክ ይሆናሉ። ከትራንኮቹ ደግሞ አምስት ትራንክ ይሆናሉ። ከአምስቱ ትራንክ ደግሞ ወደ ሁለት ዳክት ይቀራሉ። የቶራሲክ ዳክት ደግሞ ከራይት ደግሞ ራይት ሊምፋቲክ ዳክት የሚባላለሁ። ሁሉንም መጥተው እዚህ ጃንክሽን ላይ ወይም ሰብክላቪያን ቬን ይገባሉ ማለት ነው። ስለዚህ የሊምፋቲክ ሲስተም ወይም የሊምፍ ኖዶች ሂደት ይሄን ይመስላል። ኢንድ የሚያደርጉት መጥተው እዚህ ላይ ነው የሚያደርገው መጨረሻቸው ማለት ነው። ስለዚህ ዲፕ ሰርቫይካል ኖድስ ዲፕ ሰርቫይካል ኖድ የሚባሉት ማን ማን ናቸው ስንል፣ አንደኛ ጆግሎ ዳይጋስትሪክ ኖድ ነው። ሁለተኛው ጆግሎ ኦሞሃዮይድ ኖድ፣ ፕሪላሪንጂያል ኖድ፣ ፕሪትራኪያል ኖድ፣ ፓራ ትራኪያል ኖድ ኤንድ ሪትሮ ፋሪንጂያል ኖድስ ተብለው ይከፈላሉ ማለት ነው። ስለዚህ ስድስት አካባቢ ያገኘን ማለት ነው። ዲፕ ሰርቫይካል ኖድ፣ ጆግሎ ዳይጋስትሪክ፣ ጆግሎ ኦሞሃዮይድ፣ ፕሪ ላሪንጂያል ከላርኒክስ ቀደም ብሎ የሚገኙ ማለት ነው ፊት ለፊት የሚገኙ፣ ፕሪትራኪያል ከትራኪያ ፊት ለፊት የሚገኙ፣ ፓራ አጀሰንት የሚገኙ ከትራኪያ፣ ሪትሮፋሪንጂያል ፖስተሪየር ቱ ፋሪንክስ የሚገኙ ሊምፍ ኖዶች ናቸው እነዚህ ስድስቶቹ። ስለዚህ እነዚህ ዲፕ ናቸው ማለት ነው። እንደምታዩት ቪዝራል ኦርጋኖች ነው ድሬን፣ ትራኪያ ላርኒክስ ቪዝራል ኦርጋኖች ነው ድሬን የሚያደርጉት። ኢፈረንት ሊምፋቲክ ቪዝል ባይ ዘ ወይ እዚህ ጋር ሊምፍ ኖድ አለ። ወደ ሊምፍ ኖድ ሊምፍ ይዞ የሚመጡት አፈረንት ሊምፋቲክ ቪዝል ይባላሉ። ኤ አፈረንት ከሊምፍ ኖዶች ደግሞ ይዘው የሚሄዱት ደግሞ ኢፈረንት ይባላሉ። ከሊምፍ ኖዱ ይዘው የሚሄዱት ኢፈረንት፣ ወደ ሊምፍ ኖዱ ይዘው የሚመጡት አፈረንት ይባላሉ። ስለዚህ ኢፈረንት ሊምፋቲክ ቪዝልስ ፍሮም ዘ ዲፕ ሰርቫይካል ኖድስ ከዲፕ ሰርቫይካል ኖዱ ይዘው የሚሄዱት ጆይን ቱ ፎርም ጆጉላር ሊምፋቲክ ትራንክ። ባይ ዘ ወይ አምስት ትራንኮች አሉ፣ ሉምባር ትራንክ፣ ኢንተስታይናል ትራንክ፣ ብሮንኮሚዲስቲናል ትራንክ 3፣ ሰብክላቪያን ትራንክ 4፣ ጆጉላር ትራንክ 5። አያችሁት? አምስት ትራንኮች አሉ። የላይኛው ፓርት አሁን ዛሬ እኛ የሚመለከተን ጀጉላር ትራንክ እና ሰብክላቪያን ትራንክ ሁለቱ፣ በተወሰነ ደግሞ ብሮንኮ ሚዲስቲናል ትራንክ ደግሞ ቶራክስ አካባቢ። ስለዚህ ጀጉላር ትራንክ ወደ ሄድ አካባቢ፣ ሰብክላቪያን ደግሞ እዛው ኔክ አካባቢ ያለውን ይዘው ወይት ይገባሉ። እነዚህ ወደ ራይት ሊምፋቲክ ዳክት፣ ራይቶቹ ወደ ራይት ሊምፋቲክ ዳክት፣ ሌፍቶቹ ደግሞ ወደ ቶራክስ ዳክት ይገባሉ ማለት ነው። ስለዚህ ጆጉላር ነው የሚመግን። ሉምባር ኢንተስታይናል እና የሚባሉት ግን የግርንና ሆድን አካባቢ ይዘው ስለሚመጡ እሱ በሌላ ጊዜ የሚታይ ነው የሚሆነው። ስለዚህ ጆጉላር ሊምፋቲክ ትራንክ ወይም ስለ ሊምፋቲክ ሲስተም ላይ የተሰራ ቪዲዮ አለ፣ አናቶሚ ኦፍ ሊምፋቲክ ሲስተም የሚል እሱን ከወሰር በዲፕሊ ስለ ሊምፋቲክ ሲስተም ዲፕ ኒዮሎጂ እንዲኖር ካስፈለገ ይሄ ራሱ ስለ ሄድና ኔክ ዲፕ ነው ባይተሰልፍ ይሄ ራሱ ግን አጠቃላይ ስለ ኦቨርኦል ሊምፋቲክ ሲስተም ኖሃው እንዲኖር ከተፈለገ በሰፊው የተሰራ አለ። አናቶሚ ሊምፋቲክ ሲስተም ስር ላይ ወይም ደግሞ ውስጥ ላይ ፈልጋችሁ ማግኘት ይችላላችሁ። ስለዚህ አምስት ትራንኮች አሉ። አምስቱ ትራንኮች ወደ ስንት ደክት ያድጋሉ? ወደ ሁለት ደክት፣ ራይት ሊምፋቲክ ደክት እና ቶራሲክ ደክት ወደ ሁለት ደክት ይቀየራሉ። ዘን ያበቃል ማለት ነው። ስለዚህ እዚህ ጋር የሚለን ምንድን ነው? ከዲፕ ሰርቫይካል ኖዶቹ ድሬን የሚያደርጉት ቪዝሎቹ ኢፈረንት ሊምፋቲክ ቪዝሎቹ ናቸው። እነዚህ መጨረሻ ላይ ወደ ማን ይገባሉ? ወደ ጀጉራን ሊምፋቲክ ትራንክ ይገባሉ። which usually join the thoracic duct on the left side አይ ምንም ጥርጥር የለውም እየተናገርን ነው። አሁን thoracic duct ላይ ነው የሚገባው መጨረሻ ላይ ጀጉላር ሊምፋቲክ duct። ጀጉላር ባይዘው ሁለት ነው፣ right jugular እና left jugular። left jugular thoracic duct ይገባል፣ right jugular ደግሞ right lymphatic duct ይገባል ነው and ይላል እዚህ ጋር የቀጠለ ነው enter the junction of the internal jugular and subclavian vein
directly or via short right lymphatic duct on the right. አሁን ደግሞ ይሄ እንዳልኳችሁ right lymphatic duct ላይ on the right corner jugular right corner right lymphatic duct ይገባ right lymphatic duct ላይ form ያደርጋል left corner thoracic duct ያደርጋል ግን thoracic ductም ሆነ right lymphatic duct በሚገውት junction ላይ ነው እንደሚላችሁ ምንድን enter the junction of the internal jugular and subclavian directly or via short right lymphatic አሁን directly ሊገው ይችላል ወይም right lymphatic duct on right lymphatic duct ሰርቶም ሊገው ይችላል ነው የሚለው ግን mostly ወደ right lymphatic duct form ካረጉ በኋላ ነው የሚገውት rather than directly ማለት ነውና ምን መሰላችሁ አሁን እዚህ ጋር አገባባቸው ለሌፍትም ለራይትም አንድ ነው ይሄ ምንድነው internal jugular vein ነው ይሄኛው ደግሞ subclavian vein ነውና አንዳንድ ጊዜ ምንድነው የሚሆነው ለምሳሌ thoracic ductን ብንመጣ thoracic ductው መጥቶ junction ላይ ነው የሚገባው አንዳንድ ይሄ ደግሞ መጥቶ የት ላይ ሊገባ ይችላል subclavian ላይ ሊገባ ይችላል ነው mostly ግን junction ላይ ሊገባ ይችላል ነው የራይቱ ደግሞ the same thing ይሄ right internal jugular vein ነው right internal jugular vein ይሄኛው ደግሞ right subclavian vein ስለዚህ right lymphatic duct መጥቶ ወደዚህ ገባ ማለት right lymphatic duct ከማን form ተደረገ ከsubclavianና ከjugular lymph nodes form ያደርጉታል ይሄኛው ደግሞ thoracic ductም እንደዛው እና መጨረሻ ላይ right lymphatic duct እና thoracic duct ነው ያበቃሉ ነው ሌላው ለዚህ ጋር ግን እንደ ተጨማሪ ለመስጠት ሙሉ ለሙሉ የሰው ልጅ እንትን ሁሉም ሰው right lymphatic እና thoracic duct አለው አንዳንዶቹ ግን right lymphatic duct የሌላቸዋል right lymphatic duct በሌላቸው ሰዓት እንዳልተባለው directly ሊገቡ ይችላሉ right lymphatic ductን form ሳያረጉ ይሄ እንደ variation ማየት እንችላለን ሌላው thoracic duct ነው እንግዲህ thoracic ductን ስናየው pass superiorly through the superior thoracic aperture along the left border of esophagus esophagus በleft side ተከትሎት ይወጣል ከዛ superior thoracic aperture አርጎ ይወጣልና it arches laterally in the root of the neck root of the neck ላይ ሲደርስ laterally arch ያረጋል laterally ወደዚህ ወደ lateral side arch ያረጋል ይታጠፋል posterior to the carotid sheath anterior to the sympathetic trunk and vertebral and subclavian artery ሆኖ ነው የሚወጣው then መጨረሻ ላይ enters the left brachiocephalic vein as the junction of subclavian and internal jugular vein ይገባል ይላል left venous angle ይሄ ምንድነው አሁን እዚህ ላይ ቫሪሽኖች እየተናገረ left brachiocephalic vein as the junction of subclavian internal jugular vein ይላል ይሄ ዘሴም ነው አገላለጹ ነው የተለየው ስለዚህ አሁን ምንድነው እዚህ ጋር internal jugular vein አለ እዚህ ጋር ደግሞ subclavian vein አለ internal jugular vein እና subclavian vein band ላይ እዚህ ጋር ማን ነው የሚሰጡት brachiocephalic vein ነው የሚሰጡት ስለዚህ junction ላይ ለምሳሌ thoracic duct መጥቶ የሚገበው ላይ junction ላይ ይገባል አለ junction ላይ ከገባ በሌላ አባባል የት ላይ ይገባ ማለት ነው brachiocephalic vein ላይ ገባ ማለት ነው ከሁለቱ junction ላይ ስለገባ ቀጥታ junction ላይ ደግሞ brachiocephalic vein የሚፈጠርበት ነው ስለዚህ as the junction of subclavian internal jugular vein ማለት brachiocephalic vein ማለት እንችላለን as the origin of ስለዚህ በአጭሩ ይሄ junction ምን ተብሎ ይጠራል left venous angle ይባላል ይሄ left venous angle ይባላል እዚህኛው ሳ ለራይቱ ደግሞ እዚህ internal jugular vein አለ subclavian vein እዚህ ጋር ደግሞ ማን ይገባል right lymphatic duct ይገባል ይሄ ደግሞ ምን ይባላል right venous angle ይባላል የራስ ሳይዱ right venous angle ይባላል left ሳይዱ left venous angle ይባላል ስለዚህ at left venous angle ሂዶ ይገባል ብንልም ልክ ነው thoracic duct ሂዶ left venous angle ላይ ይገባል ልክ ነው right lymphatic duct ሂዶ right venous angle ይገባል ቢባል ልክ ነው ማለት ነው brachiocephalic ቢባል at the junction ቢባል the same አገላለጽ ነው የሚሆነው ማለት ስለዚህ when the right jugular right subclavian right bronchomediastinal lymphatic trunks unite to form right lymphatic duct ቅድም ስናገር ነበር እዚህ ጋር ምንድነው right jugular አለ head እና neck ይዞ የሚመጣው headን በተለይ subclavian አለ edge-አችን ይዞ የሚመጣውና የneck subclavian lymph node አሉ right jugular ማን trunk ናቸው እነዚህ by the way lymphatic vessel ይያለ ከlymphatic vessel ወደ trunk ነው ከtrunk ወደ duct ነው የሚያድገው ስለዚህ right jugular trunk አለ subclavian trunk አለ bronchomediastinal ደግሞ thorax አካባቢ ይዞ ይመጣል ስለዚህ bronchomediastinal lymphatic trunk አለ እነዚህ ሶስቶቹ ባንድ ላይ ማን ይሰጡና right lymphatic duct ማለት ነው right lymphatic ductum form ያደርጋሉ ከዛ enters the right venous angle ቅድም እንደነበረው እዚህ ጋር left venous angle እንዳልነው ለthoracic duct ለright lymphatic duct ደግሞ ምንድነው የሚለው right venous angle ይዶ ይገባል as thoracic duct does on the left ያው እዚህ ጋር the same thoracic duct ያደረገውን እሱ ያደርጋል ማለት ነው
ግን እዚህ ጋር ዲፈረንሳቸው ግን ምንድነው? እዚህ ጋር ስንት ነው? ስንት ትራንኮች ናቸው ዳክት ይሰጡን? ራይት ጀጉላር 1 ሰብክላቪያን 2 ብሮንኮሚዲስትኒያል 3ቱ ራይት ሊምፋቲክ ዳክት ሰጥተውናል። ለቶራሲክ ዳክት ከሆነ ግን 5 ነው የሚሆኑት። ማን ይሆናል? ራይት ጀጉላር 1 አሚን ሌፍት ጀጉላር 1 ሌፍት ሰብክላቪያን 2 ሌፍት ብሮንኮሚዲስትኒያል 3 ኢንተስታይናል 4 ሉምባር 5 አምስቱን በሙሉ የትዶ ይገባል? የቶራሲክ ዳክት ይገባል ማለት ነው። ለነዚህ ራይት ራይት ለራይት ሊምፋቲክ ዳክት ራይት ራይቶቹ የሚገቡ ለቶራሲክ ደግሞ ሌፍቶቹ ናቸው። ግን እንትና ሌት የሚያደርገው ቶራሲክ ዳክት ሌት የሚያደርገው የሌፍቱን ግራውን ቶራክስ እና ሄድ ኔክ ግራውን እና ሆዳችንና እግራችን ሙሉን ይሰበስባል። ይሄኛው ግን ቀኝ ቶራሲክ እና ኔክ ሄድ ብቻ ነው የሚሰበስበው ራይት ሊምፋቲክ ዳክቱ። ስለዚህ ሌት አሴት በፒክቸር ስለዚህ እንደምታዩት እዩትችን ብቻ ይሄን ኤሪያ ከሆነ ማን ነው የምንለው ራይት ሊምፋቲክ ዳክት። ምክንያቱም በሰብክላቪያን እጃችን ድሬን ይደረጋል። ይሄ ደግሞ በብሮንኮሚዲስትኒያል ይሄ በራይት ሰብክላቪያን ማለት ነው። ይሄኛው ደግሞ በራይት ብሮንኮሚዲስትኒያል ድሬን ይደረጋል። በራይት ብሮንኮሚዲስትኒያል ይሄኛው ደግሞ በራይት ጀጉላር ድሬን ይደረጋል። ስለዚህ ራይት ጀጉላር ራይት ሰብክላቪያን እና ራይት ብሮንኮሚዲስትኒያል ምን ሰጠን? ራይት ሊምፋቲክ ዳክት። ራይት ሊምፋቲክ ዳክት የትኛው ነው ትቻል? እቺ ራይት ሊምፋቲክ ዳክት የት ነው የምትገባው? አዘ ጃንክሽን ቢትዩን ኢንተርናል ጀጉላር ቬን እና ሰብክላቪያን ቬን ትገባለች ማለት ይሄን ሁሉ ድሬን አድርገው። ግን ቶራሲክ ዳክት ግን እዩትኝ፣ እግራችንን በሉምባር ማለት ነው፣ ሆዳችንን በኢንተስታይናል ድሬን ካረገ በኋላ እንደ ልክ አሁን እስከዚህ ድረስ ከእንትና የሚለየው ነው ከራይት ሊምፋቲክ ዳክት የሚለየው እግራችንና ሆዳችን አካባቢ ያሉትን በሙሉ በሉምባርና በኢንተስታይናል ድሬን ያደርጋል። ማን? ቶራሲክ ዳክት። ከዛ በኋላ ግን እዚህ ጋር የሚያገናኘው ለምሳሌ ይሄ ሌፍት ራይቱን ራይት ሊምፋቲክ ዳክት ሲሆን ሌፍቱን ደግሞ ማን ነው? ሌፍት ብሮንኮሚዲስትኒያል ዳክት አለ፣ ሌፍት ሰብክላቪያን አለ፣ ሌፍት ጀጉላሮች እንግዲህ እነዚህ ነው ሶስት፣ ከታች ደግሞ ሁለት አሉ። አምስቱ የት ነው የሚገባው? እዚህ ጋር በይዘው እቺ ትልቋ ቦታ ሲስተርና ካይሊ ትባላለች። እቺ ሲስተርና ካይሊ ማን ማን ነው ድሬን ታደርገው? ሉምባር አለ፣ ኢንተስታይናል አለ፣ ሉምባር እዚህ ጋር ሉምባር አለ፣ እዚህ ጋር ኢንተስታይናል አለ። ሁለቱን እዚህ ጋር ኮምባይንድ የሚያደርገው ሲስተርና ካይሊ አለ። ከሲስተርና ካይሊ በኋላ ቶራሲክ ዳክት ይፈጠራል። ቶራሲክ ዳክት እዛ በኋላ ከኢሶፋገስ ሌፍት ላይ ይሄድና መጨረሻ ላይ እዩት፣ እዚህ ጋር ይገባል። አሁንም ዘ ሴም ታይም አዘ ጃንክሽን ይገባል። አዘ ሰብክላቪያን ቬን እና ኢንተርናል ጀጉላር ቬን ጃንክሽን ላይ መጥቶ ይገባል። ስለዚህ መጨረሻ ላይ መጥቶ ወደ ቬን ነው መጥቶ ድሬን የሚያደርጉት ይሄ ራይቱም ይሁን ቶራሲክ ዳክትም ይሁን። ስለዚህ ይህን ይመስላል። እንደምታዩት ይሄ አካባቢ ኢንጉይናል ሊምፍ ኖድ የሚባሉ ናቸው። ብዙ ጊዜ እግራችን የሆነ እግራችን በሚቆረጥበት ጊዜ እዚህ አካባቢ ያብጣላል። ኢንጉይናል ሊምፍ ኖዶች ናቸው። እዚህ ጋር ኢሊያክ ሊምፍ ኖዶች አሉ፣ ብዙ ሊምፍ ኖዶች፣ አኦርቲክ ሊምፍ ኖዶች፣ ብዙ ሊምፍ ኖዶች አሉ። እዚህ አካባቢ ወደ ሉምባርና ወደ ኢንተስታይናል መጥተው ይገባሉ። ትራንኮች ሉምባርና ኢንተስታይናል ትራንክ፣ እዛ ይሄ ሲስተርናል ካይሊ ነው፣ ቶራሲክ ዳክት ነው፣ መጥተው እዚህ ይገባሉ። ስለዚህ አጠቃላይ ስለ ሊምፍ ኖድ ሂደት ይሄን ይመስላል ማለት ነው። እና ይሄኛውን የሰውነታችን ክፍል ቶራሲክ ዳክት ሲሰበስብ እችኛዋን ደግሞ ራይት ሊምፋቲክ ዳክት ይሰበስባል። ብዙ ጊዜ ሁሉም ሰው ቶራሲክ ዳክት ይኖረዋል፣ አንዳንዶቹ ራይት ሊምፋቲክ ዳክት ላይ ይኖራቸው ይችላል የሚል ፋይንዲንግ አለ። ስለዚህ ትራንኮቹ ስንት ናቸው? አምስት። ሉምባር ትራንክ፣ ኢንተስታይናል ትራንክ፣ ብሮንኮሚዲስትኒያል ትራንክ፣ ሰብክላቪያን ትራንክ እና ጀጉላር ትራንክ አምስት። ስንት ትራንክ አለ? ሁለት። ራይት ሊምፋቲክ ዳክት እና ቶራሲክ ዳክት ሁለት ዳክቶች አሉ ማለት ነው። ዳክቱ ነው ያበቃለታል ማለት ነው። ሌላው ጆግሎ ዳይጋስትሪክ ኖድ ነው። ይሄ ዲፕ ነው እንግዲህ እንደምናውቀው፣ ዘይ ላይ ቢለው ኤንድ ቢሃይንድ አንግል ኦፍ ዘጆ፣ ከአንግል ኦፍ ዘጆ ይሄው አንግል ኦፍ ዘጆ ቢሃይንድ ይገኛል። ይሄ ማለት ነው ጆግሎ ዳይጋስትሪክ ኖድ ይባላል። ኢዝ ማይነርሊ ኮንሰርንድ ዊዝ ድሬኔጅ ኦፍ ቶንሲል ኤንድ ታንክ ባይ ዘ ወይ። ይሄ ጆግሎ ዳይ እነዚህ ዲፕ የሆኑት በብዙ ጊዜ ቪዝራዎችን ነው ድሬን የሚያደርጉት፣ ሱፐርፊሻል ሳይሆን ዲፖችን ቪዝራዎችን ነው። እና ቶንሲልንና ታንግ ምላስና ቶንሲል አካባቢዎችን ድሬን የሚያደርገው ጆግሎ ዳይጋስትሪክ ኖድ ይባላል ማለት ነው። ጆግሎ ኦሞሃዮይድ ኖድ የምንለው ደግሞ ብዙ ጊዜ ኦሞሃዮይድ መስል፣ ስሙ እንደሚናገረው ኦሞሃዮይድ መስል ላይ ነው የሚገኘው። ዋናው ስራው ደግሞ ጆግሎ ኦሞሃዮይድ መስል ኢዝ ሜይንሊ አሶሺየትድ ዊዝ ድሬኔጅ ኦፍ ዘ ታንግ። ይሄ ደግሞ አሁንም ታንግን ድሬን ያደርጋል። ጆግሎ ኦሞሃዮይድ ኖድ ታንግን ያደርጋል። ጆግሎ ኦሞሃዮይድ የሚባለው ደግሞ ቻት፣ ሁለቱም የት ላይ ነው የሚገኙት? ኢንተርናል ጀጉላር ቬን ላይ ነው የሚገኙት ማለት ነው። ሶስተኛው የሚሆነው ፕሪ ላሪንጂያል ኤንድ ፕሪ ትራኪያል ኖዶች ናቸው። እነዚህ ደግሞ ዘይ አር ሎኬትድ ኦር ሲቹዌትድ ኦን ዘ ክሪኮ ታይሮይድ ሜምብሬን ኤንድ ኢን ፍሮንት ኦፍ
ትራኪያ ፕሪ ማለት ያው ኢን ፍሮንት ኦፍ ትራኪያ እንደማለት ነው ወይም ኢን ፍሮንት ኦፍ ላሪንክስ እንደማለት ነው የኛው ፕሪ ትራኪያ ኢን ፍሮንት ኦፍ ትራኪያ ነው ፕሪ ላሪንጀል ኢን ፍሮንት ኦፍ ላሪንክስ ማለት ስለዚህ ክሪኮታይሮይድ ሜምብሬን ማለት ያው ላሪንክስ እንደማለት ማለት ነው ኢን ፍሮንት ኦፍ ትራኪያ እና ኢን ፍሮንት ኦፍ ላሪንክስ ይገኛሉ እንደማለት ነው እነዚህ ሌላው ያው እነሱ አሁን ይጠራናቸው ድሬን ያረጋሉ ሌላው ሪትሮፋላንጂያል ኖድ ስሙ እንደሚናገረው ሪትሮ ማለት ቢሃይንድ ነው ፋላንጂያል ማለት ከፋሪንክስ በስተኋላ የሚገኙ ናቸው ስለዚህ ኦን ዘ ፖስቴሪየር ዎል ኦፍ situated or located on the posterior wall of larynx ይገኛሉ drain የሚያደርጉት ማን ማን pharynx ራስ pharynx drain ያደርጋል auditory tube drain ያደርጋል soft palate and nose drain ያደርጋል ማለት ነው ይሄ retropharyngeal nodes soft palate auditory tube እና nose pharynx drain ያደርጋል ማለት ነው ሌላው እንግዲህ ወደ clinical correlation ስንገባ clinical correlation clinical correlation ስንሄድ squamous cell carcinoma calcium cancer ነው lip cancer ሊኖር ይችላል cancer of the lip usually involves the lower lip ብዙ ጊዜ lip cancer ከተፈጠረ ካለ lower lip ነው የሚመለከተው ወይ የሚፈጠረው ብዙ ጊዜ ስለዚህ cancer cells from the central part of the lower lip the floor of the mouth the apex of the tongue spread to submental lymph node ምንም ጥርጥር የለውም ቀደም ምን ብለን ነበር the central part of lower lip drained by submental lymph node ነው ብለናል ስለዚህ ብዙ ጊዜ ካንሰር ሴንትራል ፓርት ኦፍ ሎወር ሊፕ ካጠቃን ይሄው ሴንትራል ፓርት ኦፍ ሎወር ሊፕ ምን ነው ያው ካንሰር ነው ስለዚህ ሴንትራል ፓርት ኦፍ ሎወር ሊፕን ካንሰር ካያዘን ቀጥታ ወደ ማን ይገባል ወደ ሰብመንታል ሊምፍ ኖድ ይገባል ማለት ነው ስለዚህ ሰብመንታል ሊምፍ ኖድ ደግሞ ወደ ማን ድሬን እንደሚያደርግ ታውቃላችሁ ስለዚህ ይሰራጫል ማለት ነው ወደ የት እንደሚሰራጭ እናቃለን ማለት ስለዚህ የሆነ ካንሰር የሆነ ኤሪያ ካጠቃን ሊምፋቲክ ሊምፍ ኖዶች ድሬን የሚያደርጉትን አካባቢ ካወቅ ነው ያ አካባቢ በታከለ በካንሰር ከተጠቃ ወደ የት ሊሰራጭ እንደሚችል መገመት እንችላለን ማለት ነው ለምሳሌ ሎወር ሊፕ የከሆነ ካንሰሩ ወደ ሰብመንታል ሊምፍ ኖድ እዛ ደግሞ ሰብመንታል ሊምፍ ኖድ ወደ የት ነው ሄዶ ድሬን የሚያደርገው ሱፐርፊሻል ሊምፍ ኖድ ሊሆን ይችላል ሱፐርፊሻል ሊምፍ ኖድ ወደ የት ይሄዳል ወደ ዲፕ ይያልነ ወደ የት አካባቢ ሊዛመት እንደሚችል ማወቅ እንችላለን ማለት ነው ካንሰር ላይ ስለዚህ ወራስ ይላል cancer cells from the lateral parts of the lower lip drain into submental submandibular lymph nodes ቅድም ብለን ነበር ለምሳሌ central ከሆነ drain የሚያደርገው submental ብለን ነበር submental lymph node ነው ብለን ነበር lateral ላይ ከሆነ ደግሞ lateral እና lateral የላይኛውንም የታችኛውንም lateral lateral ላይ ከሆነ የላይኛው ሙሉ ለሙሉ የታችኛውን ደግሞ lateral እና lateral part ከሆነ ማን ነው ብለን ነበር submandibular lymph node ነው ብለን ነበር ስለዚህ ካንሰሩ ያለው lateral part ላይ ከሆነ submandibular lymph node ላይ ነው ካንሰሩ ሊሰራጭ የሚችለው ማለት በሌላ አባባል ያ ከመሃለኛው ለምሳሌ መሃለኛው ከሆነ ለታብጥ የሚችለው submental lymph node ነው ዳርና ዳሩ ከንፈራችን ከተጎዳ ደግሞ submandibular lymph node ነው ሊያብጥ የሚችለው ወይም ወደዛ ነው ካንሰር ሴሎቹ ሊሰራጩ የሚችሉ የሚለው ማወቅ እንችላለን ስለዚህ ብዙ ጊዜ the most common ስለሆነ ነው እንደ example የተቀመጠና ሌሎች lymph nodesም ካንሰር ወዴት እንደሚሰራጭ ይነግሩናል ማለት ነው የሊምፍ ኖዶች ያሉበት ድሬን የሚያደርጉት ኤሪያ ወደ እነሱ ስርጭት እንደሚመጣ ያሳያል ማለት ነው next is radical neck dissection ነው radical neck dissections are performed when cancer invades lymphatics cancer invades head and neck lymphatics ሙሉ ለሙሉ invade ካረገው የሚሰራ ፕሮሲጀር ነው ማለት ነው በዚህ ፕሮሲጀር the deep cervical lymph nodes and tissues around them are removed as completely as possible ስለዚህ ሙሉ ለሙሉ ካንሰር ሙሉ ለሙሉ ወደ deep lymph nodesም ወደ superficial lymph nodesም ከተሰራጨ እነዚህን በሙሉ የማስወገድ ስራ ይሰራል ማለት ነው most cutaneous branches of the cervical plexus are removed cutaneousዎችም ያማ superficialዎችም deepዎችም ይወገዳሉ the aim of dissection is to remove all tissues that bears lymph nodes in one piece ያ ማለት ቲሹዎቹ ሊምፍ ኖዶችን ሊይዙ የሚችሉ ቲሹዎችን እናስወግዳለን ሊምፍ ኖዶችም ይወገዳሉ ያው ካንሰሩ ሊሰራጭበት የሚችለው ነገር ለማስወገድ ነው ዘ ዲፕ ሰርቫይካል ሊምፍ ኖድስ ፓርቲኩላሪ ዞስ ሎኬትድ አሎንግ ትራንስቨርስ ሰርቫይካል አርተሪ እንግዲህ ሱፕራስካፑላ ሊምፍ ኖድ ያልናቸው በትራንስቨርስ ሰርቫይካል አርተሪ ነው የሚጓዙት እነዚህ may be involved in the spread of cancer from thorax and abdomen ከቶራክስና አብዶመን ያለ ካንሰርን የማሰራጨት እድል አላቸው ማለት የትራንስቨርስ ሰርቫይካል አርተሪ ዲፖችም እንደዛው ዘ ኢንላርጅመንት may give the first clue
to cancer in this region. ስለዚህ እነዚህ ትራንስፈር ሳቤ ካርተል ላይ የሚገኙ ሊምፍ ኖዶች ቀደም እንደነበር ያልናቸው እነዚህ ሊምፍ ኖዶቹ ሱፕራ እነዚህውነት ሱፕራ ክላቪኩላር ግሩፕ ይባላሉ። ትራንስፈር ሳቤ ካርተል ፎሎም ያረጉታል። ሱፕራ ክላቪኩላር ግሩፕ ኦፍ ሊምፍ ኖድስ ይባላሉ ማለት ነው። እነሱ ናቸው ብዙ ጊዜ እነሱ ከተጠቁ ወደዚህ ወደ ቶራክስ አካባቢ እና ወደ ሄድ እና ኔክ አካባቢ ስርጭት ይኖራል ማለት ነው። ስለዚህ they are often referred to as cervical sentinel lymph nodes በመባል ታወቃሉ ማለት ነው። ስለዚህ ወደ ተለያየ ለምሳሌ ሄድ እና ኔክ ከሆነ ካንሰሩ ያለው ወደ አብዶመን ወደ ቶራሲክ እንዳይሰራጭ ይሄን አካባቢ ያሉ ሊምፍ ኖዶችን የማስወገድ ስራ ይሰራል። ይሄ ሂደት ምን ተብሎ ይጠራል? ራዲካል ኔክ ዳይሴክሽን ተብሎ ይጠራል ማለት ነው። This is all about the lymphatic drainage of head and neck. ስለ head and neck lymphatic drainage አይተናል። superficial lymph nodes ምን እንደሚመስሉ deep lymph group of lymphatic node ምን እንደሚመስሉና clinical correlationዎችን አይተናል ማለት ነው። This is the references you can refer this one and this is all about the lymphatic drainage of head and neck. ወደ አድማጮቻችን የ እንግዲህ ይሄና ሌሎች መሰል መረጃዎቻችን እንዲደርሳችሁ ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ አትርሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። ሌሎቹ ካንድ እስከ 8 ያሉት ብለድ ቪዝል ሶፌድ እና ኔክ እንዲሁም ሊምፋቲክ ድሬኔጅ ማግኘት ከፈለጋችሁ ሌሎች አናቶሚዎችን ፓርቶችን ማግኘት ከፈለጋችሁ ከስር ሊንክ አሉላችሁ። ከውስጥም ቪዲዮ ከሚለው ፓርት ገብታችሁ ማግኘት የምትፈልጉትን ፓርት ማየት ትችላላችሁ ማለት ነው። ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገን በሌላ ፓርት እስክንገናኝ በመቀጣይ ስኬለታል ሲስ አናቶሚ ኦፍ ስኬለታል ሲስተም እንጀምራለን። በቀጣይ በእነዚህ ስኬለታልና መስኩላር ሲስተም አናቶሚ በምን እስክንገናኝ ድረስ በሰላም ቆዩልን።